ነው የምንሰራው ኮመንት ምን አስገባ መጀመሪያ ላይ ያንዳንዱ ኮመንት ታግ ይሄንን ነው የሚመስለው ኮመንት እንደዚህ ከጻፍኩ ኮመንት ነው ይሄ እዚህ ላይ አይታይም ማለት ነው እዚህ ብራውዘር ላይ ስለማይታይ ኮመንቴን በዚህ መልክ መጻፍ እችላለሁ መጀመሪያ ከዛ ግን ይሄን ኮመንት ከማለት ይልቅ ሄዲንጋችንን ሄዲንግ እንደገና ፓራግራፍራችንን ፓራግራፍስ በማለት በዚህ መልክ ማስቀመጥ እንችላለን ማለት ነው እቺን እንዲች በዚህ መልክ እናስቀምጣለን ታብ ነው የምንነካው እቺን እዚህ ጋር ሰሌክት አድርገን ታብ ስንነካ ፎርማት ፕሮፐርሊ ፎርማት እንዲሆን ማለት ነው ዛን እቺኛዋን በዚህ መልክ አስተካከለን በኋላ ኮመንታችንን ካስገባን በኋላ ሌላኛው ሊንክ መስራት ነው ሊንክ ማለት ለምሳሌ እዚህ የመጀመሪያው ፓራግራፍ ላይ እቺ ሎረም ኢፕሰም የሚለውን ጽሁፍ ይሄንን ጽሁፍ በሊንክ ማካተት ብፈልግ ሊንክ መጀመሪያ ሊንክ ታጓ ኤናት ብለናል ሊንክ ታግ ኤናት ብለናል ይሄ ኤን ስንሰራ በዚህ መልክ ይሄን ይሰጠናል ማለት ነው ሶ ይሄንን ሎረም ኢፕሰም የሚለውን ጽሁፍ ይሄን ጽሁፍ ከት አድርገን እዚች መሃል ላይ ፔስት አድርገን ሪሎድ ባረግ ሴቭ ካደረኩ በኋላ ሎረም ኢፕሰም የሚለውን ምን አድርጎበታል ሊንክ አድርጎታል ማለት ነው ስለዚህ ይሄ ሊንክ ነው ማለት ነው ፖይንተር ትሆናለች ማለት ነው ከርሰሯ እዛ ጋር ስትሄድ ፖይንተር ትሆናለች ሶ ሊንክ ነው አሁን ይሄንን ሊንክ የቱ ጋር ነው ማግኘት ያለብን እቺ ኤች ሬፍ የምትለዋን የምንጽፈው ኤች ሪፈረንስ ይሄ ማለት የሊንክ አትሪቢዩት ነው የኤ ታግ የሊንክ ታግ ነች ሊንክ ታግ ኤ ታግ ነች እቺ ክሎዚንግ ታግ እና ስታርቲንግ ታግ ነው ነገር ግን እቺ ኤች ሪፈረንስ ማለት ኤች ሬፍ የምትለዋ ምንድናት አትሪቢዩት ነች ማለት ነው የሊንክ አትሪቢዩት ወይም ይሄ አትሪቢዩት ነች ሶ ይሄ ቦታ እዚህ ጋር ምንድነው ማስገባት ያለብን ይሄንን ሎረም ኢፕሰም የሚለውን ሊንክ ምን ውስጥ ማግኘት ነው የምንፈልገው ለምሳሌ ጉግል ላይ ከሆነ ጉግል ላይ ወይም የሆነ ዌብሳይት ላይ ከሆነ ይሄ ሊንክ የሚገኝበትን ሊንኩን ስንጫን ሊንኩን የሚያብራራው ጽሁፍ የሚገኝበትን ዌብሳይት እንጽፋለን ለምሳሌ google.com ከሆነ google.com ብለን ይሄንን ሴቭ እናደርጋለን ማለት ነው ሴቭ ስናደርግ ሪሎድ ስናደርግ እዚህ ላይ ክሊክ ስናደርግ ቀጥታ ወዴት ነው የሚወስደን ማለት ነው ወደ ጉግል ይወስደናል ማለት ነው እዚህ ጋር ወደ ጉግል ይወስደናል ሶሪ እዚህ ጋር google.com ነገር ግን እዚሁ የራሱ ፔጅ ላይ እዚህ ጋር ሪሎድ ባደርግ የራሱ ፔጅ ላይ ነው እንትን የሚለኝ ኢፕሰም ላይ ክሊክ ባደርግ የራሱ ፔጅ ላይ ነው ነገር ግን ሌላ ታብ ላይ እንዲወስድልኝ ከፈለኩኝ ምንድነው ማደርገው ሌላ ታብ ላይ እንዲወስድልኝ ስጋ ማለት ታርጌት እላለሁ ታርጌት እና እቺን ጽፌ ብላንክስ ብለው ብላንክ ብዬ ሴቭ ባደርግ እና እዚህ ጋር ሪሎድ እላለሁ ከዛ በኋላ ክሊክ ሳደርግ ሌላ ታብ ላይ ወሰደኝ ማለት መጀመሪያ እዚህ ላይ ነበር የሚያሳየኝ አሁን ወደ ሌላ ታብ ይወስደኛል ማለት ነው ሶ ሊንክ ይሄንን ነው የሚመስለው ሊንክ እንዲሆን የምንፈልገውን ጽሁፍ መጀመሪያ ባጭሩ ለማሳየት ያህል እቺን ብቻ መጻፍ በቂ ነው ነገር ግን እነዚህ ኤች ሪፈረንስ የሚለው አትሪቢዩት የምንጠቀመው ሌላ ቦታ ለመጻፍ ስንፈልግ ሌላ ቦታ ላይ እንዲያሳየን ስንፈልግ ነው ስለዚህ ሊንክ እቺ ትሆናለች ማለት ነው ሊንክ ትሆናለች ይሄንን ይመስላል ከዚህ ውጪ ሊስት ሊስቶችን እዚህ ጋር ሊስትስ ብለን ሁለት አይነት ሊስቶች አሉ ኦርደርድ ሊስት እና አንኦርደርድ ሊስት የምንለው
አለ ማለት ነው። ኦርደርድ ሊስት ማለት ነው 1 2 3 ብሎ የሚጀምር ሲሆን አንኦርደርድ ሊስት ማለት ደግሞ ዶት ዶት አድርጎ እንዲጀምርልን የምንፈልገው ማለት የምንፈልገው ነው። ለምሳሌ የፍሩቶችን ሊስት መጻፍ ብንፈልግ መጀመሪያ ታጋችን ምንድነው የሊስት ዩኤል ኦር አንኦርደርድ ሊስት ኦኤል ኦርደርድ ሊስት ነው። ለምሳሌ ኦኤል ብለን እንጀምር እስቲ ኦኤል ብንል እዚህ ጋር ኦኤል ማለት አንኦርደርድ ሊስት ነው። ከዛ አይተሞቹን አንድ ባንድ እንጽፋለን ኤል አይ ብለን ሶ ሊስት 1 ለምሳሌ ኦሬንጅ ቢሆን ኦሬንጅ ከዛ ሊስት 2 ባናና ቢሆን then ሊስት 3 ደግሞ any other thing ባናና ኦሬንጅ ከፍሩት ወጣ ብንል ደግሞ ካቤጅ ብንል የሚሸጡ ነገሮች ቢሆኑ አሁን እዚህ ዌብሳይት ላይ የምናያቸው እዚህ ጋር ሪሎድ ስናደርግ እነዚህ እናያለን ማለት ነው። እዛ ጋር የጻፍናቸው ነገር እናያለን። ከእችን ነገር እዚህ ጋር እንድትልልን ዲቭ ስታይል ፓዲንግ ይሄንን ማየት መጨነቅ አይጠበቅባችሁም። ይሄን በቀጣይ የምናየው ስለሆነ ወደ ላይ እንዲስብልን ነው። ወደ ላይ ይሄንን እንዲስብልን ነው። ወደ ላይ እንዲመጣልን ነው። ሶ ይሄንን ሊስታችንን ኦርደርድ ሊስት ኦኤል ስላልነው ምን አድርጎታል ማለት ነው። እዚህ ጋር 1 2 3 ብሎ አስቀምጧል። ሌላ አራተኛም እዚህ ውስጥ ብንጨምር ያስገባልናል ማለት ነው። ያስገባልናል። ይሄንን ሊስት ደግሞ እዚህ ጋር አንኦርደርድ ሊስት ስንጠቀም ዩኤል ታግ ነው የምንጠቀመው። ኢንተርሰል ይሄን ያመጣል። እዚህ ውስጥ ሊስቶችን አስቀምጣለሁ ማለት ነው። ሊስት 1 ለምሳሌ ሊስት 1 ብንለው እናንተ የፈለጋችሁትን ማለት ትችላላችሁ። ኤልአይ ሊስት 2 ኮንትሮል ይዤ ኢንተርሰል ነው ወደሚቀጥለው ታብ የሚወስደኝ ማለት ነው። ወደሚቀጥለው መስመር የሚወስደኝ ኢንተርን ይዤ ኮንትሮል ይዤ ኢንተርሰል ኮንትሮል ፕላስ ኢንተር ማለት ነው። ሶ አሁንም ኤልአይ ላለው ሊስት ነምበር 3 ማለት ነው። ሶ ይሄን ሴቭ ባረጋ አሁን ከቅድሙ በሚለይ መልክ ሊስቶችን አገኛለሁ። የቅድሙ ኦርደርድ ነው 1 2 3 ብሎ የሚያስቀምጠው። ሁለተኛውን ደግሞ ዝም ብሎ ዶት ዶት አድርጎ ነው የሚያስቀምጥልኝ ማለት ነው። ስለዚህ ሊስት በዚህ መልክ የምንፈልጋቸውን ነገሮች ሊስት ማድረግ እንችላለን ማለት ነው። ሌላኛው ነገር ደግሞ የምንመለከተው ኢሜጅ ነው። ኢሜጅ እንዴት ነው የምናስገባው? ኢሜጅ